በቤንሻንጉል ጉሙዝ ክልል አሶሳ ከተማ በአሶሳ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ የሆነችው ሌሊሴ አባያ ትምህርቷን ሳታቋርጥ እዚህ ለመድረስ ከፍተኛ ጥረት ማድረግ ነበረባት። ምክንያቱ ደግሞ ለትምህርት የሚያስፈልጓትን ቁሳቁሶች ለማሟላትና ቤተሰቦቿን በኢኮኖሚ ለመደገፍ የተለያዩ ስራዎችን መስራት ስለነበረባት ነው። ሰው ቤትም ሰራ ነበር። በፍሪ ታይሜ ቢሆን ሌላ ስራዎችን በአጠገብ ሰራ ነበር እና ትንሽ ለትምህርቴ ማለት በሰዋት እንዳልከታተል የማጥናት ጊዜያቶች እንዳይኖሩ የሚያደርጉኝ ብዙ ተጽዕኖች ነበሩብኝ። በዚሁ በአሶሳ ሁለተኛ ደረጃ ትምህርት ቤት የ10ኛ ክፍል ተማሪ ሆነችው አፎሚያ ስማቸውም እንዲሁ በብቸኝነት ያሳደጓት እናቷ አቅመ ደካማ በመሆናቸው ለትምህርት የሚያስፈልጋትን ድጋፍ በቀላሉ ማግኘት ትቸገር እንደነበር ትገልጻለች። እናት ብቻ ነው ያለችኝና እናት ብቻ ነው ተስተዳድረኝ። እሷም ደግሞ ያኔ የትምህርት ማለት በትምህርት አለ ብዙ አልገባችበትም። ስለዚህ ብዙ የኢኮኖሚ እጥረት ነበረብን እና በዛ ነው ማለት ከዛም በኋላ ነው በደንብ መማር የቻልኩት። ልክ እንደ ሌሊሴና አፎሚያ በቤንሻንጉል ክልል ውስጥ የሚማሩ ሴት ተማሪዎች በአስቸጋሪ ሁኔታ ውስጥ የሚማሩ በመሆናቸው አብዛኞቹ ትምህርታቸውን እንዲያቋርጡ ይገደዳሉ። የኢኮኖሚ አቅም ውስንነት፣ በሴቶች ትምህርት ዙሪያ ግንዛቤ ማነስ፣ ያለዕድሜ ጋብቻና የመሳሰሉት ተግዳሮቶች ለሴት ተማሪዎቹ ትምህርት ማቋረጥ ዋና ምክንያቶች መሆናቸውንም የትምህርት ባለሙያዎች ያስረዳሉ። መቀመጫው በካናዳ የሆነው ኩሶ ኢንተርናሽናል የተሰኘ ዓለም አቀፍ ተቋም ባጠናው ጥናትም ኢትዮጵያ ውስጥ አንደኛ ደረጃ ትምህርት ቤት ተመዝግበው ከሚማሩ ሴት ተማሪዎች ውስጥ 47% የሚሆኑት አምስተኛ ክፍል ሲደርሱ እንደሚያቋርጡ፣ 75% የሚሆኑት ደግሞ ሁለተኛ ደረጃ ትምህርታቸውን መቀጠል ሳይችሉ እንደሚቀሩ ያመለክታል። ይህን ሁኔታ ለመቀየር ታዲያ ተቋሙ ከሁለት ዓመት በፊት ሴት ተማሪዎችን የሚያግዝ ዩ ገርልስ ቱ የተሰኘ ፕሮጀክት በቤንሻንጉል ጉሙዝ ክልል መጀመሩን የተቋሙ የኢትዮጵያ ወኪል አቶ ወንደሰን ከበደ ገልጸውልናል። በመጀመሪያ ደረጃ ትምህርታቸውን ቀጥለው ወደ ዩኒቨርሲቲ ለመግባት የሚያስቡ ሴት ተማሪዎችን እናወዳድራለን። አወዳድረን በሚያስቀምጡት ራይ ወይንም እቅዳቸው አኳያ በመምረጥ እነዚህ የተመረጡ ሴት ተማሪዎች አንድ በአካዳሚ እንዲበረቱ ተጨማሪ ስልጠና ይሰጣቸዋል። ያ የሚደረገው እንዴት ነው? መምህራኖቻቸውም ስልጠና ይሰጣል። መምህራኖቹ ደግሞ በሚያስተምሩበት ትምህርት ቤቶች ውስጥ የሚያከናውኑትን ፕሮግራም ለስርዓተ ጾታን ባማከለ መልኩ አዘጋጅተው በተለይ ሴት ተማሪዎችን የሚደገፉበትን ነገር ያመቻቻሉ። ከዛም በተጨማሪ የሶሻል ክህሎታቸውን ለማሳደግ ድጋፍ እናደርጋለን። ለምሳሌ ራሳቸውን ስለማወቅ ቪዥናቸው እንዴት ነው ሴት የሚያደርጉት? እንዴት ነው ራሳቸውን የሚገልጹት? እንዴት ነው አካባቢያቸውን የሚመለከቱት? በሪፕሮዳክቲቭ ሄልዝ ዙሪያ ላይ ምን እውቀት አላቸው? እንዴት ነው ራሳቸውን ፕሮቴክት ሊያደርጉ የሚችሉት? የሚል ስልጠናዎችን እናከናውናለን። ከዛም በተጨማሪ በደከሙባቸው የትምህርት ዘርፎች ላይ ተጨማሪ የቱቶሪያል ድጋፍ ይደረግላቸዋል። አይሲቲ ቴክኖሎጂ ዙሪያ ስልጠና እንዲያገኙና ማትሪክ ተፈትነው በሚያልፉበት ወቅት በዩኒቨርሲቲ ደረጃ ለሚወስዱት የትምህርት ብቃት ችሎታ እንዲኖራቸው የማመቻቸት ነው። ኩሶ ኢንተርናሽናል በአሁኑ ወቅት ለ672 ሴት ተማሪዎች ድጋፍ እያደረገ ሲሆን ከነዚህ ውስጥ 131 የሚሆኑት ዘንድሮ የ12ኛ ክፍል መልቀቂያ ብሔራዊ ፈተና ተፈታኝ ናቸው። ወደፊት ኢኮኖሚክስ ለማጥናት የምትመኘው ሌሊሴም ከነዚህ ተፈታኝ ተማሪዎች አንዷ ስትሆን በዩ ገርልስ ቱ ፕሮጀክት ውስጥ በመግባቷ በትምህርቱ ያገኘችውን ለውጥ እንዲህ ትገልጻለች። በጣም ብዙ ልዩነት አለው። 11ኛ ክፍል ሳልደርስ በፊት ስልሳ ቤት ነበር ማመጣው፣ 68 66 ምናምን ነበር ማመጣው። ከዛ በኋላ ግን ወደ 70 ቤት ተሻሽያለሁ። በኩሶ ውስጥ ያገኘሁት በጣም በሊደር ስልጠናዎች በጣም ብዙ እውቀቶችን አግኝቻለሁ። ከዛ ባለፈ ደግሞ በትምህርት ቁሳቁሶች፣ በዩኒፎርም፣ በጫማ፣ በመጽሐፍቶች እና በተለያዩ በቃ ትምህርት የትምህርት አጋዥ የሆኑ ቁሳቁሶችን
አሟቶልኝ ወደ የትምህርት አጋዥ መጽሐፍ የሆኑትን ወደ 16 መጽሐፍ ተሰጥቶኝ እሱን እያነበብኩ ነው የሚገኝ። ኩሶ ለሴት ተማሪዎች የሚያደርገው እገዛ የተሟላ እንዲሆን ወላጆቻቸውን በኢኮኖሚ የማገዝ እና የአካባቢው ማህበረሰብ ለሴቶች ትምህርት ያለውን ግንዛቤ እንዲያሻሽል ከክልሉ መንግስትና ከትምህርት ቤቶች ጋር በመሆን የተለያዩ እንቅስቃሴዎችን እንደሚያደርግ አቶ ወንደሰን ያስረዳሉ። የነዚህ ሴት ተማሪዎች ፕሮግራም በትክክል ጀምረው እንዲጨርሱ ለማድረግ ከወላጆቻቸው ጋራ እንሰራቸው በርካታ ስራዎች አሉ። ሴት ልጅን ማስተማር ማለት ሀገርን ማስተማር የሚለውን ቢሽን ፕሮሞት በማድረግ ነው ስራችንን የምናከናውነው። በዚህ በፕሮጀክት ውስጥ የሚታቀፉት ሴት ተማሪዎች ጊዜያቸው ምናቸው ለትምህርታቸው እንዲያተኩሩ ወላጆች ሲያስደርጉ፣ ወላጆች ደግሞ ለወላጆችም የሚሰጣቸው ድጋፎች አሉ። ብድር ተመቻችቶላቸው ኦፖርቹኒቲዎች ይፈጠራሉ። ህግ ለማጥናትና በማህበረሰብ ውስጥ ለሚታዩ ችግሮች ፍትህን ለማምጣት የምትመኘው አፎሚያም በተለይ ለወላጆች የሚደረገው ድጋፍ የቤተሰብ ኃላፊነት ለሚሸከሙ ሴት ተማሪዎች ትልቅ እፎይታ እንደሆነና ሴት ተማሪዎች ትልቅ ቦታ እንዲደርሱ ብርታት እንደሚሆናቸው ትገልጻለች። ያው በማህበረሰቡ ምን አይነት ግንዛቤ አሁን ላይ የለም፣ ግን ሴት ልጅ ማስተማር ሀገር ማስተማር ይባላል እና ሴቶች በሚገባው መማር አለባቸው። የትም መድረስ ይችላሉ ሴቶች እና ለሴቶች የተለየ ድጋፍ መደረግ አለበት። አሁን ላይ በጣም ተሻሽሏል። በከተማችን ደረጃ የተለያዩ ለሴት የሚሰሩ ድርጅቶች አሉ። ያው ካልተማሩ የትም መድረስ አይችሉም። ቤት ውስጥ ልጅ አሳዳጊ ወይም ደግሞ የቤት መሬት ብቻ ሆኖ ነው የሚቀሩት። ማለት የሰው እጅ ወይም ደግሞ የባሎቻቸውን እጅ ብቻ እያዩ መኖር መስበር የለባቸው። ወጥተው የተሻለ ነገር አላማቸውን መሳካት ይችላሉ የሚመስበው። ኩሶ ኢንተርናሽናል ለሴት ተማሪዎች ድጋፍ ማድረግ ከጀመረ ባሉት 2 ዓመታት ውስጥ በርካታ ለውጦችን ማየት መቻላቸውን የሚገልጹት አቶ ወንዶሰን የታዩትን መሻሻሎች እንዲህ ይገልጿቸዋል። አንድ ያየነው ለውጥ ምንድን ነው? የሴት ተማሪዎች አካዳሚክ ተሳትፎ ከፍ ያለ ነጥብ አግኝተዋል፣ አሻሽለዋል። ሶሻል ክህሎታቸው አመለካከታቸው በተደረገው ጥናት መሰረት ወደ 54% ነበር። አሁን ከፍ አድርገው ወደ 82% ከፍ ያለ ሪዛልት አምጥቷል። ይህን የሚያሳየው ነገር ምንድን ነው? ድጋፍ ከተደረጉና በትምህርታቸው ላይ እንዲያጠኑ ኦፖርቹኒቲ ከተፈጠረ የአካዳሚክ ፐርፎርማንሳቸው ከፍ እያለ፣ በተለይ አካባቢያቸው የትምህርት ተቋም ባለመኖሩ ከአካባቢያቸው ርቀው ለመኖር የሚገደዱ ሴት ተማሪዎች በሚደርስባቸው ጾታዊ ትንኮሳ፣ የአቅም ማነስ እንዲሁም በትንሽ ነገር በመታለል ያላሰቡት ኑሮ ውስጥ የመግባት ችግር ተወግዶላቸው በትምህርታቸው እንዲበረቱና ትልቅ ቦታ እንዲደርሱ እንደ ኩሶ ኢንተርናሽናል አይነት ተቋማት ትልቅ ሚና ይኖራቸዋል። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ ዋሽንግተን ዲሲ።